ተመልካቾቼ እንደምን ዋላችሁ? ዛሬ የመጣሁት የአበባ ጎመንንና የቆስጣን ጥብስ አሰራር ላሳያችሁ ነው። ተከታተሉኝ። ለዛሬው ስራ በዋናነት የሚያስፈልጉኝ የአበባ ጎመንና ቆስጣ ነው። ይህ የአበባ ጎመን እናዘጋጀዋለን። ለመስራት ማዘጋጀት አለብን መጀመሪያ እና ይሄኛው አላስፈላጊ ነው። ይሄን አስወግዳለሁ። ከዛ በኋላ ይሄንን እለይና አይቼ እጥብ አድርጌ አዘጋጀዋለሁ ማለት ነው። ይሄኛው ደግሞ ወደዚህ ስንመጣ ይሄ የምግብ መቀስ ነው። በቢላዋም ማድረግ ይቻላል። ይሄኛው ቆስጣ ነው። እዚህ ጋር አሁን ይሄ የቀይ ስር ቅጠል ነው የሚመስለው እና የቆስጣው ዘር ነው። አንድ ላይ ነው የገዛ ነው እና ይሄንን እንጨቱ ስለማያስፈልግ እዚህ ጋር እቆርጠዋለሁ። ይሄ ቆርጬ አጥቤ ውሃው ጠፈፍ እንዲል ወንፊት ላይ አድርጌ እንገናኛለን። ይሄንን የአበባ ጎመን አጥቤ ወንፊት ላይ አድርጌዋለሁ። ስለሚጠበስ ውሃው መወገድ አለበት። ስለዚህ እንዲጠነፈፍ ወንፊት ላይ አድርጌ እዚህ ጋር አስቀምጫለሁ። እንደዚህ ነው ይሄ መሰራት ያለበት ማለት ነው። ይሄኛው ቆስጣ እንጨቱን ቆርጬ አጥቤዋለሁ። መቆራረጥ አለበት። መጀመሪያ ለምንድን ነው ያልቆረጥኩት? እንደዚህ አጥቤ እንደዚህ በማስቀምጥበት ጊዜ ውሃው ለመጠንፈፍ ይመቸኛል ማለት ነው። ስለዚህ አሁን መቆራረጥ አለበት። ይሄ ይጠበሳል። ስሰራ ታያላችሁ። ሲጠበስ ካልተቆራረጠ ረጅም ነው የሚሆነው። ላቀራረብም ላይንም አይመችም። ስለዚህ አሁን ይሄ የት ጋር ብቆርጠው ነው የሚሻለው ብዬ በቃ የዚህ ቁመት ይበቃኛል። ይሄ እንደዚህ ቆርጣለሁ። ሁለት ቦታ ቆረጥኩት ማለት ነው። ለምሳሌ ይሄ ረጅም ነው። አሁን ይሄንን 3 ቦታ ላርገው ይሻላል። ይችን እንዲህ ለብቻዋ በጠብሳት ይሄን ደግሞ እንዲህ አድርጌ በጠብስስ እንደዚህ ነው የምናስተካክለውና ለምሳሌ አሁን በጣም ረጅም አለ። እሱንም እያየን ነው መጠኑ። ይሄ ስንጠብሰው የሚያንስ እንኳን ከመሰለ ድጋሚ ስትሰሩ ታስተካክላላችሁ ማለት ነው። ስለዚህ ሁሉንም በዚህ መልኩ አስተካክልና አዘጋጀዋለሁ። አሁን የሚያስፈልገኝ ነጭ ሽንኩርትና ሎሚ ነው። ነጭ ሽንኩርቱን ልጬ ገርደፍ አድርጌዋለሁ። ሎሚውን ጨምቄ አቅርቤዋለሁ። መፈጨት ስላለበት አብሬ እፈጫለሁ።
ይህ ነጭ ሽንኩርት ላሳያችሁ የወሰንኩበት ምክንያት ማንኛውም ገርደፍ ያለው ነጭ ሽንኩርት እና ጅንጅብል ወይም ብቻውን ነጭ ሽንኩርት አይሆንም። እኔ ደስ አይለኝም የምንጠብሰው ነገር ላይ ስለሚፈጥ ማለት ነው። ይሄንን በደንብ እንደ ሊጥ አድርጌ ፈጭና ለማጣፈጫ ትንሽ ይጨመራል። ለዚህ ነው እንዲህ የምፈጨው ማለት ነው። ሊጥ ማውካት ስለሚያስፈልግ አሁን ሊጡን አወካለሁ። ሊጡን ለማውካት የሚያስፈልጉኝ ነገሮች አቅርቤያቸዋለሁ። ጨው፣ ድንብላል፣ የተፈጨ ነጭ ሽንኩርትና ሎሚ፣ ፍርኖ ዱቄት፣ ቤኪንግ ፓውደር፣ ለብ ያለ ውሃ፣ ማውኪያ ዕቃ። መጀመሪያ ለብ ያለውን ውሃ ጨምራለሁ፣ ሳይበዛ ትንሽ። በመቀጠል ጨው ስንጨምር ምን ያህል ዱቄት ነው የምናቦካው ብለን መገመት አለብን። ካልሆነ ሊበዛም ሊያንስም ይችላል። ድንብላል ቅመም፣ የታመሰ ነው ያልታመሰም መጠቀም ይቻላል። ቤኪንግ ፓውደር አንድ የሻይ ማንኪያ፣ ነጭ ሽንኩርትና ሎሚው ሳይበዛ ስለሚገን ትንሽ ነው የሚበቃው። ከዛ ማስለዋለሁ። በመቀጠል ዱቄቱ ሁሉንም ነው ማወካው። ውሃ እንዳያንሰው እንዳይጓጉልብን። አሁን ትንሽ ሲቦካ ጥንቃቄ ያስፈልጋል። እንዳይቀጥንም በጣም እንዳይወፍርም። ራሱን ችሎ የሚጋገር ዳቦ ስላልሆነ ሊጡ ላላ ማለት አለበት። ምክንያቱም የአበባ ጎመኑና ቆስጣው መነከር መቻል አለበት። ከቀጠነ ሊንሸራተት ይችላል። አበባ ጎመኑና ቆስጣው ባዶ ሊሆን ይችላል ማለት ነው ሊጡ ከቀጠነ። ስለዚህ ይሄንን እሽት አድርጌ አወከዋለሁ። አሻዋለሁ። እንገናኛለን። በደንብ አዋህጄ አሽቻዋለሁ። ጨውንም ቅመሙንም ቀምሻለሁ። ምክንያቱም የሊጡ መጣፈጥ ነው ሲበስል ሊያጣፍጠው የሚችለው ማለት ነው። ስለዚህ 10 ደቂቃ መቆየት ስላለበት ክድን ሽፍና አድርጌ አስቀምጠዋለሁ። ከዛ በኋላ እንገናኛለን። አሁን ስራችንን ልንጨርስ ነው። መጥበስ ብቻ ነው የሚቀረን። ለመጥበስ ደግሞ መጥበሻ ላይ ዘይት መጨመርና ዘይቱ መፍላት መቻል ስላለበት እሱን አደርጋለሁ። አሁን እሳቱን እለኩሳለሁ። ዘይቱን እጨምራለሁ ማለት ነው። ይበቃኛል። ሲፈላ እንገናኛለን።
ይኸውላችሁ የሊጡ ውፍረት በዚህ መልክ ነው መሆን አለበት። ከዚህ ቀጠን ካለ አይጣበቅልንም። በደንብ መዳረስ መቻል አለበት። ይኸው አዳርሻለሁ። እንዳይንጠባጠብ ሊጡ ላው ላይ እንዲሆን እንዲያደርግና አስቀምጠዋለሁ። እስቲ እቺንም እንዳቅማ አሊዝ አትል። የሚጠበሱ ነገሮች በምንጠብስበት ጊዜ በፈላው ዘይት አጠገብ ነበልባሉ መቅረብ የለበትም። እንደገና ውሃ መጠጋት የለበትም። ሁለመናው ደረቅ መሆን አለበት። መጠንቀቅ አለብን ማለት ነው። እንደ ፓስቲኒ ማለት ነው ይሄ። ይሄ ለምሳሌ አሁን ቅድም ትልቅ ሊሆን ይችላል ያልኳችሁ ለዚህ ነው። አሁን ይሄ ትልቅ ነው። እስቲ እናየዋለን። ይመቻል አይመችም? ሊጥ አደራረግስ እንዴት ነው? እየሰራን እንማራለን ማለት ነው። እዚህ ጋር አንድ ብጨምር ይሆናል። እንዲህ ያረኩኝ እጠብሳለሁ። እንገናኛለን። አሁን ይኸውላችሁ ይሄ ምልክት አለው ከስር የበሰለ ስለሚመስል እናየዋለን። ከለሩን ቀየር ብሎ ትንሽ ቃ ብሏል። ይሄንንም እቀይራለሁ። ነጣ ብሎ ቡኒ እስከሚሆን ድረስ እንዲያገላበጥ እንጠብሳለን ማለት ነው። አሁን ቆንጆ ሆኗል። አወጣዋለሁ። አሁን አበባ ጎመኑን እጠብሰዋለሁ። ስለዚህ ሊጥ ውስጥ መግባት አለበት። ይሄንንም ልክ እንደ ቆስጣው በሊጡ መሸፈን መቻል አለብን። ይሄው ሸፍኘዋለሁ። ቁጭ ሁሉንም እንደዚህ ሁሉም በስሏል ደርሷል። ግን ትንሽ ቅደም ተከተል ካለ እያያችሁ ታበስላላችሁ፣ የቀደመውን ታወጣላችሁ ማለት ነው። ስለዚህ ይሄ መውጣት አለበት። ዘይቱ ጠፍፍ እንዲል እንደዚህ እያደረጋችሁ አውጡ። ይሄ ትንሽ ይቆይ። ይሄ በስሏል።
የዛሬውን የአበባ ጎመንና የቆስጣ ጥብስ ሰርቼ ጨርሻለሁ። ይህ ጥብስ ሀገራችን ለድግስ ጊዜ ልክ እንደ አንድ አይነት ይሰራል። በሚሰራበትም ጊዜ ቆስጣው ለብቻ የአበባ ጎመኑ ለብቻ አይደለም። ሊጡ አንድ አይነት ስለሆነ ሁለቱ አንድ ላይ ይሰራሉ፣ ይጠበሳሉ። እኔም ያንን በማስታወስ ነው ቆስጣውንና የአበባ ጎመኑን የጠበስኩት ማለት ነው። ሌላው ቅድም ስንሰራ ሎሚ ጭማቂና ነጭ ሽንኩርት አድርጌ ፈጭቻለሁ። በጣም ለማድቀቅና እንዲዋሃድ እንዲመች ነው። ይህንን ነጭ ሽንኩርትና ሎሚ ለምንም ነገር መጠቀም ትችላላችሁ። ይሄን ላስታውሳችሁ ብዬ ነው። ሌላው ደግሞ ሊጡ ላይ እናንተ የምትፈልጉትና ሌላ ቅመም ካለ መጨመር ይቻላል። እኔ ድንብላልና እንዳያችሁት ያን ነጭ ሽንኩርትና ሎሚን የጨመርኩት እንዲጣፍጥ ነው፣ ጣዕሙ ቆንጆ እንዲሆን ነው። ይሄንን ነው ልነግራችሁ የምፈልገው። ሌላው ደግሞ ሊጥ ውስጥ ጨው ወይም ማጣፈጫውን በምትጨምሩበት ጊዜ አበባ ጎመኑና ቆስጣው ምንም ጣዕም የለውም። ስለዚህ ለሊጡ ብቻ ሳይሆን እነዚህ ሁለቱ ነገሮች ከሊጡ የበለጠ ጣዕም እንዲያገኙ አድርጋችሁ ነው የምትጨምሩት፣ መጥናችሁ ማለት ነው፣ እንዲጣፍጣችሁ። ሌላው ልጆች ይሄንን ይወዱታል፣ ግን ማር ፈሰስ እያደረጉ ነው የሚበሉበት። እንግዲህ ይሄንንም ልጠቁማችሁ ብዬ ነው ተመልካቾቼ። በጣም ቆንጆ ነው፣ እኔም እወደዋለሁ። እናንተም ሰርታችሁ ቅመሱት። እስቲ ልቅመሰው። በጣም ቆንጆ ነው። እንግዲህ እኔ እበላለሁ፣ ከእናንተ ጋር እንሰነባበት። ስራዬን ጨርሻለሁ። በሌላ ቪዲዮ እስከምንገናኝ ደህና ሁኑልኝ፣ ደህና ቆዩኝ።